በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስም ይክበር ይመስገን ከዘላለም እስከ ዘላለም። መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን ቅድስተ ቅዱሳን ድንግል በምድርም ንግሥት በሰማይም ንግሥት እመዬ እናቴ ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት የከበራችሁ የተወደዳችሁ የአብርሃሙ ሥላሴ የክብሩ አገልጋዮች የኛም ጠባቂ አማላጆች ተራዳዮች ስማችሁ ይክበር ይመስገን። ቅዱሳን አባቶቻችን እናቶቻችን ሰማዕታት አባቶቻችን እናቶቻችን ስማችሁ ይክበር ይመስገን አሜን። እንደምን ሰነበታችሁ የኢትዮጵያ ለምራን ቤተሰቦች እንዲሁም ቅን የዋቱት ህዝቦች። ቸሩ መድኃኔዓለም ድንግል እናታችን የተመሰገኑ ይሁኑ እዚህ ሰዓት ደርሰናል። እንግዲህ ዛሬ ይዘን የመጣ ነው መግለጫ ነው። ሰንበትም ብለናል። ስለ ተዋህዶ ኦርቶዶክስ እምነታችን ትምህርት መግቢያውን ጀምረናል። ነገር ግን ወደ ቀጣዩ ትምህርት ከመሸጋገራችን በፊት ቀድሚያን የሚጠይቁ ጉዳዮች ስለገጠሙን እንደ እግዚአብሔር ፈቃድ ወደ ቀጣይ ወር አሸጋግረናል። ይህ የሆነ ምን ሰጠው የመግለጫ አስፈላጊ ስለሆነ ነው። እናንተም ስትሰሙት አስፈላጊነቱን ትረዱታላችሁ። ዛሬ ይህን መግለጫ ለመስጠት ዋናው ምክንያታችን የሆነውን ወቅቱም በግልጽ የሚያሳየውን ሁኔታ በመመልከት ከፈጣሪያችን ከአብርሃሙ ሥላሴ በተወሰነው መሰረት ለእናንተ ልንገልጽ የሚገባውን ከአስር ያላነሱ መልእክቶችን፣ ደብዳቤዎችን፣ መግለጫዎችን፣ ትምህርቶችን ስንገልጽ ቆይተናል። ይህም ብቻ አይደለም፣ ብዙ ምክሮችንም አስተላልፈናል። ይህም የተከናወነው ቢያንስ 18 ዓመትን በመቁጠር ነው። ይህንን ሁሉ ጊዜም እድሜም አሳልፈንበታል። ታዲያ እነዚህ ሁሉ የእግዚአብሔር ምክሮች፣ ተግሳጾች፣ ፍርድ አዘል ትእዛዞች፣ ውሳኔዎች፣ የንስሐ ግቡ ጥሪዎች ለትውልድ ሁሉ ቢፈሱም ማን ሰማን ወገኖቼ? ከዚህ ሁሉ ምድርን ከሸፈነ ያዳም ዘር ስንቱ ሰምቶ ተጠቀመበት? ግልጽ ነው፣ ሁላችሁም የምታውቁት ነው። ጥቂቶች ብቻ ነን በዚህ መንገድ ይሄድ ነው።
እውነትን የሚከተል ብዙ ጊዜ ጥቂት ነው የሚበዛው ውሸትን ጨለማን ይወዳል የዚህን ዓለም ሁካታና ጫጫታ ይወዳል እውነትን ለመጨበጥ ዋጋ ስለሚያስከፍል ዋጋ መክፈልን ስለማይወድ ይሸሸዋል እውነትን ግን ይጠቀምበት የነበረው በእውነት መንገድ ቢሄድ ነበር ዛሬ ዓለማችን ወዴት እየሄደች ነው ምንስ እየተከናወነ ነው እንደ እግዚአብሔር የፍርድ ቃል ምን እየተፈጸመ ነው ለሚያስተውል ብዙ ነገሮች እየተፈጸሙ ናቸው ማስተዋል ያለው ሁሉ በሚገባ የሚረዳው ነው ብልሆች እውነተኛ የእምነት ሰዎች የእግዚአብሔር ምክር የገባቸው ያስተዋሉ ሚስጥረ ኢትዮጵያን ያወቁ ተዋህዶን ያነገሱ የቃል ኪዳን ምልክቱን የወደዱ የጸኑ ሁሉ ስለ ጊዜውም ስለ መጪውም በሚገባ አውቀዋል ተረድተዋል ትግስትንም ተምረዋል በተስፋ እግዚአብሔርን ይጠብቃሉ ትንሣኤውን በሩቅ ይመለከታሉ የእምነት ሰዎች ናቸውና በእምነት ዓይናቸው አብዝተው የሩቁን ተስፋ ያያሉ የሚከናወነው ሁሉ በግልጽ እውነቱን አስጨብጧቸዋል እግዚአብሔር ይመስገን ብዙ የእምነት ጀግኖች ተፈጥረዋል ከአዳም ዘር ሁሉ እኛ ቁጥራቸውን ባናውቀውም እግዚአብሔር ቢያውቀውም ይህ ለመሆኑ ምንም ጥርጥር አይገባ ነው የእኛም ቤተሰቦች ቅድሚያውን ይዘው ብዙ ጠንካራ ጀግኖች ተፈጥረዋል የእምነት አርበኞች ተፈጥረዋል የማይወላውሉ ጽናትን የተላበሱ በእግዚአብሔር ፍቅር የነደዱ እናታቸውን እጅግ የሚያከብሩ እንደ ልባቸውና እንደ ፈቃዳቸው ደግሞ እግዚአብሔርን ጠይቀው ምስጢርን የሚረዱ እነዚህ ሁሉ ተፈጥረዋል በዚያውም አኳያ እጅግ የበዙ የእምነት ነጋዴዎች የዲያብሎስ አገልጋዮች ማንነታቸው በግልጽ እንዲታወቅ ሆኗል በፊት ተሸፍነው ነበር በቤተ ክርስቲያን አናቱም መሃሉም ስሩንም ሁሉ ወረው ምእመኑም ምንም ሳይረዳቸው እነሱ ግን ለዲያብሎስ የሰውር አገልግሎት ተሰማርተው በቀሚሳቸው ንግድን ሲያካሄዱ ጥፋትን ሲያካሄዱ የመንግስት ሉሌልነትን ስራ ሲሰሩ ብዙ ነገሮችን ይሄው ምእመን ታዝቧል ተመልክቷል ሆም ብሎ ለመረዳት ሆም ብሎ ለማወቅ ፈቃድ የሌለው ወይም ደግሞ ልማድ እንዶ አጥልቆት ዝም ብሎ መመላለስን ወግ ያደረገ ትውልድ ካልተከተላቸው በስተቀር እውነትን የሚፈልግ ሰው በትክክል ማንነታቸውን አውቆታል ይህ ደግሞ ሁላችንም የምንረዳው የምንመሰክረው እውነት ነው ዛሬ በአመጽ የበለጸጉ በክፉ ስራቸው የታወቁ ሁሉን ዓለም ተቆጣጥረው የሚፈነጩበት ሆኗል በየትም ስፍራ ብታዩ ዲያብሎስ ያልነገሰበት ዲያብሎስ በመንግስትነት ያልቆመበት የእምነት ተቋማትን ያልወረረበት ህዝብን ግራ ያላጋባበት ወደ ጨለማ ያልሰደደበት በክፉ ስራ ያልተበተበበት አምልኮ ባዕድን ያላሰፈነበት የት ስፍራ አለ ወገኖቼ የት ቦታ ህዝቡም ምእመኑም በተለያየ የእምነት ተቋም ውስጥ ይሻላል ያይሻላል እያለ ዲያብሎስ ባስቀመጠለት የምርጫ ማድ አንዱን ወስዶ አንዱ ውስጥ ይገባል ከዛ በዛው በጨለማ ይነውዳል ያ ደግሞ አልሆን ሲለው ውሸት ሆኖ ሲያገኘው ወደገና ደግሞ ከዛኛው ወጥቶ ወደ ሌላኛው ይሄዳል እውነት ግን አንድ ናት ወገኖች እግዚአብሔር የተከለው እውነት አንድ ብቻ ዋጋ የከፈለባትም እምነት አንድ ናት ወዲ ቢሮጥ ወዲ ቢወጣ ወዲ ቢኬድ ወዲ ቢመለስ የሚመጣ ነገር ምንም የለም ቁጥር ስለበዛ አይደለም ቁጥር ስላነሰ አይደለም በንግግር ክህሎት ስለበለጸጉ አይደለም ሀብት ስላገኙ አይደለም የሁሉ አይደለም እውነት ያለችው አንድ ቦታ ብቻ ነው እግዚአብሔር እኔ
زورو تنكراتاتو اوناتن دبك ياتالو ششك ياتالو فلقوات كزانيا ودزانيا هيدو كزانيا ودزايدو بلو علالا بقلس بيفا عالمنم شفان يساو اللج لمتادك كمان برو وردو بفكر مولات واقع كفلو بساو اج بمي وديساو زرب اجلي تساك عيتو يهات اياتن دا واقع كفلو اوناتن عوجو لعما نبت نسعى النتن ستو لجنة ستو يزلال ميوتن ستو ودا كبرو عرقوال ياستمران زند دمو زيابير منفس قدوس انو مدرن شقادنو ياستمرا لي ماكرا لي قد سسال اونات عاندنات زوروزا زيوتو زيوردو كاتوليكو بيتنات اسلامو بيتنات منافقو بيتنات اتعوتو تشوغانات زيغانات زاغانات يالي هزبو بديابلوس قفيت ايه تقفى بوشت ايه تقلل بسقا وقتو ايه لكا الناسو بمينا قروت ديابلوس بانا قساتشو مهور تبيوش يمنات هاكيوش نينو بايوش ايه تندى اسقا هون درسكا جلما ملاك اقاقتوت اكزيابير بات اقابو بفيتو ايه نقرو يالونو نتكدو شالمان بلاولا ينقصو النالن اونات عندنات وغنوشي توادو ارثوذكس امنات ايشينات اوناتي ايشينات امنتي ايشينات لنانتا مدانيا منجد ايشينات انين متاغنو بات منجد اني تاكل كتوناتي هينو بزينو متا ترفوتولو شارو مدهاني ادم اسك امتوت كيدا سنت زمن تاكواترا وغنوشي بشي بيت سوغن اي سمام انداوم يهن نونت لما تفات يما درقو زمچا يلم يما درقو تفات يلم يدامو متايوتنو يونت سووچن سنتوچو ناتفتوال يونت منگر سنتوچو لما تفات تاقلوال زاري بغلس اندام متايوتي تيبت يهن لما تفات يالتسلف هايلال منگستاتو اللو بغلس شفن ميلو دبك ميلو توهدون النات أفعلن شيك زيابير وناتنا تسوان نات أفعلن هزوني هنن يعزلون هز بمولو نات أفعلن نافر عرسات أعلن ينيان وشت انتقل أعلن قاتوليكون انتقل أعلن اسلامون انتقل أعلن يديابلوسن منغست بغلس انتقل أعلن بلو ليلاون عالم مولو بمولو شفنوال تقوط عطروال يكراتشو آگر يلم إثيوبيا بتشانة تكررتشو إثيوبيا عندما مقطع ترنا ما أتفات على اللبن بلو براسات شو أمثالي كررس وتن يمي أمنوتن فتصم تاما إندي أبلو سوكيلي هنون منغست تاكلو زاري إثيوبيا ننديت إندا مسوات نديت يفجوات يقولوات ندال يدمو إزاري أسراس من تاما جمران سنن ناقر يين دمي متا سنن ناقر لسامون سلالو الددا چونجي إهو أوناتو زاري بقلس يتايي تايو تالاچو اونات عندنات بك طواد ارتودوكس منات اسوان ايج ابتا باوناتوا يتملال لسا ديابلوسن عشن نفا يك زيابيرن فكر آغن يج ابتا بك زيابير لبوست عرفا بلجنت تمزقبا تودد كبرا امنتن دينات يا ابراهام امنتي هيجينات تواد ارتودوكس امنت قال كيداني قبالات ايتيوبيا يا كبرات ايتيوبيا بزواغا يكفلتشو ايتيوبيا كبرتشي اكزيابير اكبرات وددات ملكت مسطة مليو عندي هون عرنقوا دي بيشاك ايون يقال كيدان ملكت عاس جبتة زيابير اونتن عاس جبتة إنيا سلت تناقنا دل إنيا كونة تناقرن بوال نبت النول اللن بادر نبت النادر اللن إكزيابير بسطن تاقا فلاچن انكوم اللن يهن بچار اللن إكزيابير آراتون يقال كدام ملك توچ قالوچ چابتون نيازو بلو
እነሆ ምስጢሩን ገለጸ። ኢትዮጵያ ስለወደድኳት ስላከበርኳት የሥላሴ ክብራቸው መገለጫና መመስገኛ ምድር ናት ብሎ ወሰነ። ይህን ገለጽን። ኢትዮጵያ ርስተ ድንግል ናት ለተወደደችው እናታችን በሰማይም ንግሥት በምድርም ንግሥት ለሆነችው እናታችን ድንግል በፍቅር በስስት የተሰጠች ገንዘቧ ናት ኢትዮጵያ ማንንም ሊያጠፋት አይችልም ይጠፋል እንጂ እግዚአብሔርን ያሸነፋል እንዴ ኢትዮጵያ ለም ብርሃን ናት ለምን እውነትን የጨበጠ ህዝብ ውስጡ አዝላ ስለያዘች እውነትን የጨበጠ ዋጋ የከፈለ ትውልድ ስላለ እውነተኛ የተዋህዶ ኦርቶዶክስ እምነትን የጨበጠ ህዝብ ስላለ ለዓለም ብርሃን ናት። ይሄም ተወስኖ ነው፣ በእግዚአብሔር የተወሰደ ነው። ኢትዮጵያ በደከመችበት ልክ በለፋችበት ልክ በከፈለች ዋጋ ልክ ልጆቿን በገበረችበት ልክ እግዚአብሔር ዓለምን አሳልፎ ሰጠ። አሸናፊዋ እምነት ብሎ አወጀ። እውነተኛይቱ ልጆቼ ያሉባት የባረኳት ኢትዮጵያ ትንገስ ዓለምንም ትግዛ ብሎ ወሰነ። ይሄ እንግዲህ ሊገባው ሊቀበለው ያልቻለ ትውልድ ምን እናርገው? አልሰማ አለ። እንጮሃለን። ዛሬ ዓለም በቴሌግራሙ በሉ በዩቲዩቡ በፌስቡኩ በዋትሳፑ በምኑ እያለ ዓለም በሙሉ 8 ቢሊዮን ህዝብ የማያየው የለም የማይሰማው የለም። ንቆ ስለተወው እንጂ ሁሉም ይሰማዋል። እንግዲህ እንደምትረዱት እውነቱ ይህ ነው። ወዲህ ውጣ፣ ወዲህ ውረድ፣ ወዲህ ሂድ አልተባለም። በግልጽ ተቀምጦለን ነበር፣ አልሰማም። እግዚአብሔርን ምክሩን ትእዛዙን ንቀውታል። ፍርዱን አቃለዋል። እንዳሻቸው ዓለምን የሚጋልቧት የመሰላቸው ዛሬ ጭንቅ ጥብብ ብሏቸዋል። ለምን? በቃ እግዚአብሔር በግልጽ እየመጣ ነው። ፍርዱን ጭኖ መጣ። ትእዛዙን ያቃለሉትን የናቁትን ወደ ፍርድ አደባባይ ሊያወጣቸው ነው። ምልክት እየሰጠ ነው። ወገኖቼ እንደምታውቁት ማንኛውም ነገር ምጥ የያዛት ሴት እንኳ እንደው ዝም ብላ መታደርሳ ውልድ አታረግም እኮ። ይጎረባብጣታል፣ ትጨነቃለች፣ ምጥ ይዛታል፣ ምልክት ትሰጣለች። በቃ ልጅ መጥቷል፣ ልትወልድ ነው። እንዲህ አይደለም ሂደቱ? አዎ። እንግዲህ ኢትዮጵያም ወደተ መደበላት እግዚአብሔር ወደ ወሰነላት ወደ ክብሯ ማማ ለመውጣት ምልክቱ እየታየ ነው። ዓለምም ስላወቀው ሁሉም ጉልበቱን አሰባስቦ ኢትዮጵያን ለማጥፋት ይኸው ሰልፍ ይዞ በምድር ላይ ያልታየ እልቂት በኢትዮጵያ ላይ ይከናወናል። ዓለም በሙሉ ሁሉም አንድ ስለሆነ በሐሳቡ ስለተስማማ አንድም ሰው ስለ ኢትዮጵያ አልቂት አይተነፍስም። አለቆች አገሮች እና አሜሪካ ደጋሾቹ ያመጽ ደጋሾቹ አይተነፍሱም። እግዚአብሔር ደግሞ ማን እንደሆነ አምላክነቱን ሊያሳያቸው ጅማሮን ይሁን አሳይቷቸዋል። ይቀጥላል፣ ወደፊትም ይሄዳል። ቢጠበቡ ቢጨነቁ የሚያመጡት ምንም ነገር የለም። ከመሆን የሚያድነው ነገር የለም። የመጥፊያቸው ምልክቶች በስተዋልና ኢትዮጵያ ዓለም ብርሃን የሚለው ስም ሊጠሩት አይደለም ሊሰሙት የሚያንገሸግሻቸው አባት ተብዮች፣ ካህነን ባዮች፣ ዲያቆን፣ መምህር ሁሉም የአንድ ወቅት የስብከት ስራቸው አጀንዳቸው ማብጠልጠያ የዲስኩራቸው ማድመቂያ አድርገውን ባጭተውበታል። ለሁሉም ጊዜ አለው። በኢትዮጵያ ዓለም ብርሃን መልእክት የተጠቀሰው የፍርድ ቃል እየመዘነ እየለካ ለመከራው ሲያሰጣቸው አሁንም መፍትሄ የሚሹት ከሚጠፉበት የጨለማ መንገድ ነው። ቀድሞም የጠፉበትን ያጠፏቸውን የነጮች አገዛዝ መንገድ እምነት ሁሉ ያድነናል ብለው አሁንም ሞጠይ ብለው ተጣብቀውበታል እንደ ፈቃዳቸው። ውጤቱን ግን ሳይውል ሳያድር ያዩታል። አሁን የሚዘገይ ነገር የለም፣ የሚዘገይ ነገር የለም።
የዛሬው መግለጫችን ከበድ ያለ ብርቱም ነው በ ያዘውም ቁም ነገር ምናልባት እንግዳ ሊሆንባችሁ ይችላል እርምጃ መምጣቱን የሚከብደው መምጣቱን ወሳኝ ጊዜ ላይ መድረሳችንን የሚገልጽ ነው ቀደም የተገለጡት መልእክቶችም ደብዳቤዎች መግለጫዎችም ትምርቶችም የሚገባውን ገልጸው አውጀዋል ገልጸዋል ከእግዚአብሔር የሆነውን ፈቃድ እግዚአብሔርን ለሕዝብ አዳም በሙሉ አድርሰዋል የአዳም ዘር በሙሉ ይህንን ይሰማ ዘንድ ተደክሟል ለከሌ አገር ሳይባል ለዚህ አህጉር ሳይባል ለዚህ ሕዝብ ሳይባል ለዚህ እምነት ሳይባል ለሁሉም ተገልጿል የዛሬው ይለያል ወገኖቼ የዛሬው ደብዳቤዎች አንድ አይደለም በአገሪቱ ቁጥር ልክ ዓለም አገር ብላ በሰየመቻቸው ተስማምተው ከሊያገር ብለው በሰየሙት ስያሜ ልክ ምናልባት አናሳዎቹን ካልተውናቸው በስተቀር በአገርነት ልክ ነው ይሆናሉ ብለን በሰብናቸው ወይም ደግሞ በዚሁ በተጠቀሱ ደብዳቤዎች ውስጥ ብቻ ይካተታሉ ባልናቸው አገሮች ሁሉ ይህ የዛሬው ደብዳቤ ለእያንዳንዱ አገር ተዘጋጅቶ በስሙ እንዲደርሰው ተወስኖ ይህም ተደርጓል ይለያል የምንላችሁ ለዚህ ነው ለሁሉም የዓለም ሀገራት የተገለጸ በየአገርነታቸው የተመዘኑበትን በቀጥታም በፍርድ የሚካተቱበትን የያዘ ቁጥር የጨበጠ ከዚህ በፊት በፊርማችን ብቻ ነበር የምናረጋግጠው አሁን ደግሞ በማህተምም ጭምር ያረጋገጥንበት ደብዳቤ እንዲደርሳቸው ሆኗል በዓለም 195 ሀገራት አሉ በእርግጥ አንዳንዶች እንደ ሀገር የማይታዩ እጅግ ትንንሽ ደሴቶችም አሉ በይበልጥ ግን ለዋናዎቹና ጎልተው ለሚታዩት ከ170 ሀገራት ላላነሱ ደብዳቤዎቹ በየግላቸው ተዘጋጅተው ተለቀዋል ደብዳቤዎቹ ሁሉ 7 አይነት ናቸው ለተላልቆቹም ለደካሞቹም እንደየ መንግስታይ ባህሪያቸው ሊመዝነዋቸው ይገባል ተብለው የተዘጋጁ 7 አይነት ደብዳቤዎች ለሚመጡናቸው ሁሉ ይገባቸዋል ለተባለው ሁሉ ተላልፈው ተገልጸዋል ለምዕራባውያን ለኤሽያውያን ለአውሮፓውያን ለአፍሪካውያን ለላቲናውያን እንደ እምነታቸው እንደ መንግስታይ ባህሪያቸው ተቃኝተው እንዲደርሳቸው ተደርጓል ለምሳሌ እስልምና መንግስት ያላቸው አገሮች ይዘቱ አንድ አይነት የሆነ ደብዳቤ በየግላቸው ቁጥር ጨብጦ በአገርነታቸው አድራሻቸውን አድርጎ እንዲደርሳቸው ሆኗል ይህም ብቻ አይደለም ደብዳቤዎቹ ሁሉ በይዘታቸው የተለያየ የፍርድ ቃል ቢጨብጡም እንደ አግባቡ ማንኛውንም አገር በውስጣቸው ባዘሉት የመመዘኛ መስፈርት የመዳኘት ስልጣን ስላላቸው እያንዳንዱ አገር በሁሉም ደብዳቤዎች የሚመዘን ይሆናል ማለት ነው ዋናው ነጥቡ ይሄ ነው ተመዝኖ በሚሸፍነው የፍርድ ቃል የሰራውን ዋጋ ይቀበላል ማለት ነው ዛሬ በግልጽ እንደምትረዱት የትኛውም ዓለም ሀገር የእምነት ተቋም ሁሉም ትውልድ በእነዚህ ደብዳቤዎች የማይመዘን የማይታይ የማይፈተሽ የለም ሁሉም በዳኝነቱ ተካተዋል እነዚህ ደብዳቤዎች የቀደሙትን መልእክቶች መግለጫዎች ደብዳቤዎች ሁሉ መሰረት አድርገው ከጥቅሉ በዝርዝር ለያገሩ የመጡ ጊዜ ገደብ ያረፈባቸው መፍትሄውንም ያስቀመጡ ፍርዱንም ያስቀመጡ የእርምጃውንም ምንነት የገለጹ ናቸው
እንዲሁም ዋናነት የኢትዮጵያ ዓለም ብርሃናዊ መንግስትን ስልጣን በግልጽ ያወጁና ያስረገጡ ናቸው። የመመዘኛዎቹን ምንነትም እንዲሁ የገለጹ ናቸው። ልብ በል ያዳም ዘር ልብ በል የዚህ ዘመን ትውልድ የእግዚአብሔርን ፍርድ ስትንቅ ስታቃልል ስታፌዝ ኖራል። እኛንም እንደ እብድ እንደ ከንቱ ቆጥራል። የእብድ ገላጋ ያርገም ቆጥራናል። እኛን ማብጠልጠል እንደ ስራ ሆኗል። አሁን ለመድከውና ንግግራችንን ተምንም ማትቆጥሩት ሆኗል። ግን ውጤቱን ይኸው ከጅምሩ እያያችሁት ነው። ገና እሳት እየበላህ እየጠፋህ በጸጸት ትረዳናለህ። አስተማሪህ ካሁን በኋላ አስተማሪህ ወይም ነጋሪህ ወይም የት እንደምትደርስ የት እንደምትታርፍ የሚነግርህ እሳቱ የሚበላህ መከራው በደጅ የሚቆሙ ሞትህ ነው። ያ ነው ላንታውን በቃ እንደዚህ ደብዳቤ ድረስ ምክር ይሰጥ ትምህርት ይሰጥ አረባክ አረተው ተመለስ የስተት ነው አረበዚ ተመለስ ምን እንዲህ አይደለም አሁን እስካሁንማ ይሄን ተባልክ አፌስክ መስፈሪያው ይሄው ደጅ መጥቷል። እሳቱ ሊበላህ እየበላህ ነው ደሞ ሚነግርህ ስትጮህ የሚነግርህ እየበላህ ነው። አንዳንድ የሚያስደንቀኝ ነገር አለ። እናቶች ልጆችን ያማቸውና ለማዳን ወይም ደግሞ ምግብ እምቢ ሲሉ አሟቸውም ሊሆን ይችላል ወይም ደግሞ አንዳንድ አስቸጋሪ ለኛል ሲገጥማቸው መድኃኒትም ይሁን ምግብም ይሁን ሲግቱት አይታችኋል። አፍንጫውን ይዞ አፉን ከፍቶ በግድ ይግቱታል። እየጮኸ እያለ ድረሱልኝ እያለ በግድ ይጋታል። ማንም የሚያስጥለው የለም። ለምን? መድኃኒቱ ነው በቃ የግድ ነው። ወይም መብላት አለበት ወይ ደግሞ የመድኃኒት ወስዶ መዳን አለበት። አሁን የምሳሌ ውሰዱትና አሁን የምትጋተው እውነት እስከዛሬ በልመና በምክር በተክሳስ በመሳሰለው ነው። አሁን ግን እዛው ደጅ እሳቱ እየበላ ሞት እዛው ቆሙ። ንስሐ እንኳን እንድትገባ እኮ ነው። አሁን ልብ በል የምትድን ሲባል በስጋ ልትድን አይምሰልህ። በስጋማ የምትድነው ቀደም ብለህ ነበር። ስጋ ተፈውሶም ለትንሣኤም መብቃት የምትችለው ቀደም ነበር። ንስሐ እንድትገባ ተነገረ። እሱን ስላልሰማህ አሁን ትጋትና መከራውን እሳቱ እየበላህ ሞትም እዛው ደጅ ቆሞ ይኸው ልወስድህ ነው መጣው። ብትጮህ ብታቅራራ የፈለክ ብትል ድረሱልኝ ብትል ማን ይደርስልሃል? እነዛ ኮፊት የሚቆሙት በሙሉ ፍርድ አስፈጻሚዎች ናቸው። በቃ አስጨንቀው አስጠብበው እግዚአብሔር እድል ከሰጠህ በዛው በምትጨነቅ በምትጠበብ በምትጮህበት ሰዓት አምላክህን ምህረት ጠይቀህ እድል ከሰጠህ ነው። እሱ ምህረት ጠይቀህ እንደ ፋታይ ዜማ ነፍስን ታድናለህ እና በዛው ትሄዳለህ። በቃ ፍርድ ነው። ሞት ይዞ ይሄዳል። እዛም ሄዶ የዘላለም ሞት ከመሞት ምናልባት ንስሐ ገብተህ ከሆነ በዛ በጩኸት ውስጥ ትድናለህ። አልበለዚያ ደግሞ ሁለቱንም ትሞታለህ። ሞቱንም ትሞተዋለህ፣ የሥጋውንም ሞት እንደገና የዘላለምንም ሞት ትሞታለህ። ይሄ ነው እንግዲህ የሚሆነው ወገኖቼ። ከዚህ ውጭ የሚሆን ነገር አለ ብለህ ግን ተስፋ አታድርግ። እስቲ ወደ እግዚአብሔር ቃል እንሂድ። ትንቢተ ኤርምያስ ምዕራፍ 23 የሚለውን እንስማ። የማሰማሪያዬን በጎች ለሚያጠፉና ለሚበትኑ እረኞች ወዮላቸው። ልብ ብላችሁ አድምጡ። የማሰማሪያዬን በጎች ለሚያጠፉና ለሚበትኑ እረኞች ወዮላቸው ይላል እግዚአብሔር። ስለዚህ የእስራኤል አምላክ እግዚአብሔር ሕዝቤን ስለሚጠብቁ እረኞች እንዲህ ይላል። በተለይ እናንተ እምነት መሪ ነን የምትሉ፣ እኛ እረኛ ነን የምትሉ፣ ጳጳስ ካህን መምህር ነኝ ምንትሴ ነኝ ለምትሉ ሁሉ በጎቼን በትናችኋል፣ አባራችኋቸውም፣ አልጎበኛችኋቸውም። እነሆ የሥራችሁን ክፋት
እጎበኝባችኋለሁ ይላል እግዚአብሔር። የመንገይም ቅሬታ ካባረርኋቸው ምድር ሁሉ ወደ በረታቸው ሰብስቤ እመልሳቸዋለሁ። እነርሱም ያፈራሉ ይበዙማል። የሚጠብቋቸውን እረኞች አስነሳላቸዋለሁ። ዳግመኛም አይፈሩምና አይደነግጡም፣ ከእነርሱም አንድ አይጎድልም ይላል እግዚአብሔር። እየሰማህ ነው? የእምነት መሪ ነኝ የምትል ሁሉ፣ አዎ አንተ ወደ ፍርድ ነው። እግዚአብሔር ደግመን ደጋግመን ተናግረናል፣ የራሱን እረኞች ሌሎች አስነሳ፣ በቃ አዘጋጅቷል። የለም ከእንግዲህ ወዲህ የምትነግድበት መንገድ የለም። እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እያችሁ፣ እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም እንደ ንጉሥ ይነግሣል፣ ይከናወንለታልም፣ በምድርም ፍርድንና ጽድቅን ያደርጋል። በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። በቃ እግዚአብሔር በቤቱ ብቻ አይደለም እረኞችን እንደ አዲስ ያስነሳው፣ ሌሎችን የመረጠው መንግስትንም ነው። መንግስትንም ያነሳል። ይሄ በዓለም ላይ ያለ የዲያብሎስ ኮልኮል መንግስት ሁሉ ጥርግርግ ብሎ እሳት ይበለዋል፣ ይጠፋል። እግዚአብሔር ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል። እርሱም እንደ ንጉሥ ይነግሣል፣ ይከናወንለታልም፣ ይፈጸምለታል። በምድርም ፍርድንና ጽድቅን ያደርጋል። በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው። ልብ ብለህ አድምጥ። በቃ መጪው ይሄ ነው እኮ። ይሄ ቃል ለእናንተ ተረት ነው፣ አሁን ለምትጠፉት ተረት ነው። ለእግዚአብሔር ሕዝብ ግን ይሄ ነው እውነቱ። ስለዚህ እነሆ የእስራኤል ልጆች ከግብፅ ምድር ያወጣው ሕያው እግዚአብሔር ዳግመኛ የማይባልበት ዘመን ይመጣል ይላል እግዚአብሔር። ነገር ግን የእስራኤልን ቤት ዘር ከሰሜን አገርና ከሰደድኳቸውም አገር ሁሉ ያወጣና የመራው ሕያው እግዚአብሔርን ይባላል፣ በምድራቸውም ይቀመጣሉ። አያችሁ፣ ይሄ ነው እንግዲህ። ስለ ነቢያት ልቤ በውስጤ ተሰብሯል፣ አጥንቶቼ ሁሉ ታውከዋል። ከእግዚአብሔር የተነሳ ከቅዱስ ቃሉም የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ። ምድር ከአመንዝሮች ተሞልታለችና ከመርገምም የተነሳ ምድር አልቅሳለች። የምድረ በዳ ማሰማሪያ ደርቋል። አካሄዳቸው ክፉ ነው፣ ብርታታቸውም ቅን አይደለም። ነቢዩና ካህኑም ረክሰዋልና በቤቴም ውስጥ ክፋታቸውን አግኝቻለሁ ይላል እግዚአብሔር። ስለዚህ መንገዳቸው በጨለማ እንዳለች እንደ ድጥ ስፍራ ትሆንባቸዋለች። እነርሱም ፍግምግም ብለው ይወድቁባታል። እኔም በምጎበኛቸው ዓመት ክፉ ነገርን አመጣባቸዋለሁና ይላል እግዚአብሔር። እየሰማችሁት ነው? ቃሉ እንዲህ ነው እንግዲህ። በሰማርያ ነቢያት ላይ ስንፍናን አይቻለሁ። በበዓል ትንቢት ይናገሩ ነበር፣ ሕዝቤንም እስራኤልን ያስቱ ነበር። በኢየሩሳሌምም ነቢያት ላይ የሚያስደነግጥን ነገር አይቻለሁ። ያመነዝራሉ፣ በሐሰትም ይሄዳሉ። ማንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ። ይሄ ደግሞ ግልጽ አይደለም? እኛ አሁን የምናየው አይደለም? ይህንን ክፉ መንግሥት በርታ የሚሉ ሁሉም እንደ ሶዶም የሚኖርባትም እንደ ጎሞራ ሆኑብኝ። በቃ ዓለም በሙሉ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከኢየሩሳሌም ነቢያት ዘንድ ርኩሰት በምድር ሁሉ ላይ ወጥቶ አለና እሬትን አበላችኋለሁ፣ የሐሞትንም ውሃ አጠጣችኋለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ፣ ከንቱነትን ያስተምሯችኋል። ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ። ለሚንቁኝ ሁል ጊዜ እግዚአብሔር ሰላም ይሆንላችኋል ብሏል ይላሉ። አያችሁ፣ አሁን አትሰሙም? ይሄንን ስትሰሙ አልኖራችሁም። እኛ የእግዚአብሔርን የፍርድ ቃል ስንናገር ተዉ፣ ንስሐ ግቡ፣ እግዚአብሔርን አስከፍታችኋል፣ የኃጢአት ሥራ ሁሉ ነግሷል፣ ምድርን በሙሉ ከድኗል፣ ንስሐ ግቡ፣ እግዚአብሔር ተቆጥቷል፣ ይኸው ቃሉ፣ ፍርዱ፣ ይኸው ትእዛዙ ብለን ስንናገር
ምንድን ነው እነዚህ ማታውዮች ከየት የመጡ ናቸው ሰላም ነው ምንም ነገር የለ እግዚአብሔር ሰላም ነው ብሎ ነው የተናገረው አንዳች ክፉ ነገር አይመጣም ይላሉ በየፑልፒቱ ላይ ሲሰብኩ የነበሩ ዛሬ ምን እንደሆነ ትርፉን አሁን ይያዩት ነው ራሳቸው ይያዩት ነው አው እነሱ ከሆዳቸው ከሞላ እነሱ ከተገቡ ሰላም ነው በቃ ለነሱ ሰላም ነው እና እግዚአብሔር ግን የሚለው ይሄው ሰምታችሁታል ለሚንቁኝ ሁልጊዜ እግዚአብሔር ሰላም ይሆንላችኋል ብሏል ይላሉ በልቡም ምልከኝነት ለሚሄድ ሁሉ ክፉ ነገርን አያገኛችሁም ይላሉ አያችሁ ይሄ ነው ለሳይገባም ለኛ ሆኖ ይሄዳል እግዚአብሔርን አይከተልም አይዞ ሰላም ትሆናለ ይላሉ በዛው በክፋቱ እንዲጸና ያደርጋሉ ቃሉን ያይና ይሰማ ዘንድ በእግዚአብሔር ምክር የቆመ ማን ነውና ቃሉንስ ያደመጠ የሰማስ ማን ነው እነሆ እግዚአብሔር አውሎ ነፋስ እርሱም ቁጣው የሚያገለባብጥ አውሎ ነፋስ ወጥቷል እንግዲህ እግዚአብሔር ይሁንህ እንግዲህ መላው ዓለም እግዚአብሔር ይሁንህ ያመጸኞችን ራስ ይገለባብጣል የእግዚአብሔር ቁጣ የልቡን ሐሳብ ሰርቶ እስኪፈጽም ድረስ አይመለስም ልብ በል የልቡን ሐሳብ ሰርቶ እስኪፈጽም ድረስ አይመለስም የኢትዮጵያ ዓለም ብርሃናዊ መንግስት ዓለምን ተቆጣጥሮ የጽድቅ መንግስት ቆሞ ዓለም በእግሩ ጫማ ስር ሆና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እውነተኛይቱ እረኞቿን ጨብጣ እንደ ብርሃን የሚያበሩ ልጆቿን አንግሳ ለዓለም ብርሃን እስከምትሆን ድረስ እግዚአብሔር ቸሩ አምላካችን የአብርሃም ሥላሴ በምድር ሁሉ ላይ ነግሶ በኢትዮጵያ ደግሞ የሚከብርባት ዘወትር የሚመሰገንባት ሆኖ ርስተ ድንግል ማርያም ክብሯ ታውቆ ኢትዮጵያ ዓለም ገዢ መሆኗ ተመስክሮ ታይቶ ተረጋግጦ ሁሉም ሰግዶ ሲሆን ብቻ ነው የእግዚአብሔር ሐሳብ ተፈጽሞ ወደ ሰገባው የሚመለሰው ልብ በል የእግዚአብሔር ቁጣ የልቡን ሐሳብ ሰርቶ እስኪፈጽም ድረስ አይመለስም ደግሜ ነው አሁንም መናገርህ የእግዚአብሔር ቁጣ የልቡን ሐሳብ ሰርቶ እስኪፈጽም ድረስ አይመለስም በኋላኛው ዘመን ፈጽማችሁ ታስተውሉታላችሁ እኔ ሳልካቸው እነዚህ ነቢያት ሮጡ እኔም ሳልነግራቸው ትንቢትን ተናገሩ በመክሬ ግን ቢቆሙ ኖሮ ለህዝቤ ቃሌን ባሰሙ ነበር ከክፉ መንገዳቸው ከሰራቸውም ክፋት በመለሷቸው ነበር አደመጣችሁ አይደለም አዎ እግዚአብሔር ይሄንን የሚናገረው እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ብዙዎች ምን ነው አይሰማኝ እግዚአብሔር ምን ነው እንዴት ይሆን ምን ነው በዚህ ወጣ በዚህ ወረደ ይላሉ እግዚአብሔር የቅርብ አምላክ ነው የምንሄድበት መንገድ ግን የተሳሳተ ከሆነ በተሳሳተ መንገድ ብትፈልጉት እሱ በሌለበት ቦታ ብትፈልጉት እሱ ባላጸነው መንገድ ብትሄዱ አታገኙትም በእውነተኛው መንገድ ግን ከሄዳችሁ እነሆ የኢትዮጵያ ዓለም ብርሃን መልእክትን ሰሙ ወዲያው ስማኛ አምላክ ይሄ ነገር እውነት ነው ይጠየቁ መልስ ወዲያው ይመጣል ለምን እውነት ነው የመሰከርንላችኋለሁ እውነት ነው እኛ ቆከ ከራሳችን ምንም ዕውቀት የለንም ከራሳችን እናመነጨው ነገር የለንም እግዚአብሔር የመከረን ንገሩ ያለን ነገርናችሁ ንስሐ ግቡ አልናችሁ ይሄ ነው መንገዱ አልናችሁ እግዚአብሔር የቅርብ አምላክ ነው አልናችሁ እናንተ ግን ልትሰሙ አልወደዳችሁም ወደ ሌለበት ትሄዳላችሁ ዲያብሎስ ወደ ቃኘው መንገዱ ሁሉ ትሮጣላችሁ በጨለማው ትሮጣላችሁ እግዚአብሔር እዛ የለም አይሰማም ከፈቃዱ ውጪ ናችኋ ሰው በስውር ቢሸሸግ እኔ አላየውም ምን ይላል እግዚአብሔር ሰማይና ምድርንስ የሞላሁ እኔ አይደለሁም ምን ይላል እግዚአብሔር አለምሁ አለምሁ እያሉ በስሜ ሐሰትን የሚናገሩትን የነቢያትን ነገር ሰምቻለሁ ትንቢትን በሐሰት በሚናገሩ የልባቸውንም ሽንገላ በሚናገሩ በነቢያት ልብ ይህ የሚሆነው እስከ መቼ ነው አባቶቻቸው ስለ በዓል ስሜን እንደረሱ እያንዳንዱ ለባልንጀራው በሚናገራት ህልማቸው ህዝቤ ስሜን ለማስረሳት ያስባሉ የሚያልብ ነቢይ ህልምን ይናገር ቃሌም ያለበት ቃሌም በእውነት ይናገር ገለባ ከስንዴ ጋር ምን አለው በእውኑ ቃሌ እንደ ሳት ድንጋዩም እንደሚያደቅቅ መዶሽ አይደለችምን ይላል እግዚአብሔር ስለዚህ ነው እያንዳንዱ ከባልንጀራው ዘንድ ቃሌም በሚሰርቁ ነቢያት ላይ ነኝ ይላል እግዚአብሔር አዎ
لببالو انيا بننناغر بننناغر انيا نميا تفا انيا بميا ووك انيا كونتن دالوهن تدرغو بمينناغرو زمانو سلطانو جزيو تمتشن بميلو نبياتنن بميلو مستر غلاجنن بميلو بنزي هلو بزو نغا سيكنا ونروال انيا مسماچن سي تفا سنوغز بيب مجركو النزي ليبوش النزي كتافيوش النزي حساتنيوش النزي يو عدس منات يفتارو يك أجت منفس يالباتشو من يالتبالو نقر يلا منقدي يقولو سماعتشن نبارا النسونة تنيوشنو ببول بيتولاي قوما وهم كلو إننا أقرالو دانيو اكزابير جن ينن نميلو يان دادو كبالن جراوزن قالين بميسر كنا بيات لاينا نيلا لكزابير نو كملا ساچو تنبيتن اوتتو ارسو يلال بميلو نبيات لاي ننجي لالك زيابير نو اساتن بميالو ومن ناقرون باساتاچو نا بدفرتاچو هزبين بمياستو بنبيات لاي ننجي لالك زيابير اني ملاك الله قواتشو علازز قواتشو لنزي هزب ماننچو عيرواتشو ملالك زيابير يهزب ويم نبي ويم كهن يكزيابير شاك مندر نوبلو بيت ايكا انتا شاك مون نانتا ناچو اتلا اچو هم مالو يلال اكزيابير تلا اچوال يكزيابير شاك ميلون نبي ينا كهنن ازبنم يانن سونا بيتون اكات عالو اندوم اندو لبال انجارو اندوم اندو لوندوم اندهيبال اكزيابير يملسو مندر نو اكزيابير اس من نگر تناگر لسو هلو قال قالو شاكم يهون بطالنا يكزيابير شاكم بلا چوكنگ ديو دي عطتطرو يسرايتن جيتا ياملاكاچن يكزيابيرن يهيوان عملاك قال لووت عچوهالنا لببالو لووت عچوهالنا يكزيابيرن يهيوانن عملاك قال لووت عچوهالنا نبيو اكزيابير من ملسل اكزيابير اس من يتناگرو من دنو تلاله نگرگن يكزيابير شاكم بتلو اكزيابير اندهلال اني اكزيابير شاكم اتبالو بيه لكبا چوهالونا نانتا مينقال اكزيابير شاكم بلا چوهالونا سلزي نوفاس مي اراسا چوهالونا نانتا ملنانتا لاباتو چاچو ميساتواتن كتما كفيتي اتلالو يزلالن مصدب كتوم ترستو ميتافون يزلالن افرت عمت عبا چوهالو يولون قدي لببالو ميمت عون مكارا يميمت عبهن فرد بغلس اند تاوك يتنگر قالو لغجيم امنت مرالو لميلم نبيينن يرنياني لميلم او قالو طببتني ليقني لميلم قالون اندفلغو لميترغمم حزبن لمياستوم كله يميون قالو ينگرن يالنو دب بلا عدمت ليلو يغزابير قال تنبيت حزقيل مراف 7 لا يال قالو አሶንም እንዲሁ እናነባዋለን እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አንተ የሰው ልጅ ሆይ ጌታ እግዚአብሔር ለእስራኤል ምድር እንዲህ ይላል ፍጻሜ በመድሪቱ በአራቱ ማዕዘን ላይ ፍጻሜ ደርሷል አሁን ፍጻሜ ባንቺ ላይ ነው ቁጣዬንም ሰድብሻለሁ እንደ መንገድሽ መጠን ፈርድብሻለሁ ጉስቁልናሽንም ሁሉ አመጣብሻለሁ አይኔም አይራራልሽም እኔም አላዝንም መንገድሽንም አመጣብሻለሁ ርኩሰትሽንም በመካከልሽ ይሆናል እኔም እግዚአብሔር እንደሆኑ ታውቃላችሁ ጌታ እግዚአብሔር እንዲህ ይላል ክፉ ነገርን አንድ ክፉ ነገርን እነሆ ይመጣል ፍጻሜ መጥቷል ፍጻሜ መጥቷል ነቅቶብሻል እነሆ ደርሷል በመድር የምትቀመጥ ሆይ ተራህ ደርሷል ልብበል በመድር የምትቀመጥ ሆይ ተራህ ደርሷል ጊዜ መጥቷል ቀን ቀርቧል የሽብር ቀን ነው እንጂ በተራራ ላይ ያለ እልልታ አይደለም አሁን በቅርብ ማአቴን አፈስብሻለሁ ቁጣዬንም ፈጽምብሻለሁ እንደ መንገድሽ መጠን እፈርድብሻለሁ ጉስቁልናሽንም ሁሉ አመጣብሻለሁ አይኔም አይራራ እኔም አላዝንም እንደ መንገድሽ መጠን አመጣብሻለሁ እርኩሰትሽም በመካከልሽ ይሆናል እኔም እግዚአብሔር የምቀስፍ እንደሆነ ታውቃላችሁ እነሆ ቀኑ እነሆ መጥቷል ተራህ ወጥቷል بتر عببوال تبيتم عجب جفوال جف ودا كفات بتر تنستوال كان نرسونا كبزاتاچو كابتاچو منم مايكرم يميالك سلاچوم يلم جيزيو متوال كانو كاربوال مات ببزوج هلو لاي نونا
يميغزا دسايبلو يميشت مالكس يميشت ودشت او نجر عين ملسم صوم بنفسو هاتيات عايز انام ملكوتو نفطوال هلونم عزقايتوال نجر جن معاتي ببزغوش هلو لينونا ودسالف يميه ديلم سيف بوش چنفر النارا بوست عالة بميدالو بسيفي موتال بكا تمام يالون چنفر النارا بفجوتال لب بلا ياد دامت كنو وغنو چه ياد دامت اچوينو آو ياچو سيف بوش چنفر النارا بوست عالة بميدالون بسيفي موتال بكا تمام يالون چنفر النارا بفجوتال كان نرسو ميمشارشو ይድናሉ በተራራም ላይ ሆናል እኔም በኃጢአታቸው ሁሉ ንገድላለሁ እጅ ሁሉ ትደክማለች ጉልበቱም ሁሉ እንደ ውሃ ትቀልጣለች ማቅም ይለብሳሉ ድንጋጤም ይሸፍናቸዋል በፊትም ሁሉ ላይ እፍረት ይሆናል ራሳቸውን ሁሉ ይነጩታል ብራቸውን በጎዳናዎች ላይ ይጥላሉ ወርቃቸውም እንደ ጉድፍ ይሆናል በእግዚአብሔር ማት ቀን ብራቸውና ወርቃቸው ያድናቸው ዘንድ አይችልም እርሱ የኃጢአታቸው እንቅፋት ሆኗልና ሰውነታቸውን አያጠግቡም ሆዳቸውንም አይሞሉም የክብሩንም ጌጥ ወደ ትቢት ይለወጡ የርኩሰታቸውንም ምስሎች አደረጉባ ስለዚህ እኔ በእነርሱ ዘንድ እርኩስ አድርጌያታለሁ በባዕድም እጅ ለንጥቂያ በምድርም ኃጢአተኞች እጅ ለብዝበዛ አሳልፌ እሰጣለሁ እነርሱም ያረክሷታል ፊቴን ከእነርሱ ዘንድ መልሳለሁ ምስጢሬን ያረክሳሉ ወንበዴዎችም ይገቡባታል ያረክሷትማል ምድር ደም ባመጣው በደል ልብ በሉ ምድር دم بامتاو بدل كتمام بغفت مولتالجنا سنسلت سرا كهزب زند كهولو يميكافوتون عامت عالو بيتو چاچونم يورسالو يايالاننم تبيت عطفالو مقدسو چاچو ميركسالو طفات مطوال سلام ميشالو ارسو ماي جنيم دنگات ايبا دنگات الى يمتال ورين وري كتلال كنبي يوم زند رايين يشالو ككانوم زند تمرت كشماغلو يوم زند مكر يتعفال نغوسم يالقسال علاقا مردتن يلبسال يمدرم مزبج تنقطقطالچ اندمنگداچو متن ادرگباچوالو بفرداچو متن فردباچوالو انيم اگزابير اندونو ياوقالو آلا انگدي اگزابير قالو گنوچي يلب بلاچو اندتردو بيي نو مچو هنيتا اجي كباد كسكزاريو اجي كفان اجي كفان እንግዲህ ይሄ ሁሉ ሆነ ይሄ ሁሉ ብለናል ይሄ ሁሉ መከራናል አሁን እንግዲህ ቀድማ ነጻ የምትወጣው ኢትዮጵያ ናት ይሄን ደግሞ ቀደም ብለን የተናገርነው ደጋግመን በሚትንቁን በሚፈዝብን ሰዓት ተናግረናል ነው ዛሬ ጅምሩ ታይቶ ግስጋሴውን ጨምሮ እንደ ጎርፍ እየመጣ ነው ዛሬ የምትሰሙት ያው ፋኖ የሚባለው ኃይል ከሚንት ወደ ሙሉ ኃይል አድጎ እናንተን አቋቋቻችሁት ኢትዮጵያን ሰንደቋን ጨብጦ መጣ እንግዲህ እግዚአብሔር ስላስነሳው ነው እግዚአብሔር ጉልበት የሆነውን ይህን ኃይል ማን ነው የሚያቆመው ማን ይውላችሁ ከትቢያን ስቶ እግዚአብሔር ጉልበት ይሰጣል በቃ ከገጠር አውጥቶ ከርሻን ስቶ ከገበሬ ማል አውጥቶ ምንም ከማያቆም ኃላን ስቶ ጀግና ይፈጥራል እግዚአብሔር ይሄ እንግዲህ የእግዚአብሔር ስራ እንጂ ሰው ስራ አይደለም ማንንም አያቆምም እርግጥ ንንናገር የሚገባንን መከራናል እነሱም እንዳይጠፉ እንዴ በትቢት ገስግሰው እንዳይ ወደ ክፉ አካሄድ እንዳይሄዱ ምክር ሰጠናል ለፋኖም ኃይል የእግዚአብሔርን ምክር እንዲከተል መከራናል የእግዚአብሔርን ፈቃድ ምክር መመሪያው ካደረገ በዚህ ምስከፍጻሜ ጉዞ ከጸና ካሰበበት ይደርሳል ይሄ ምንም የሚቀር አይደለም በደረሰበትም አሁንም ሊከተሉት የሚገባው እነት አንድና አንድ ብቻ ነው እሱም በኢትዮጵያ ዓለም ብርሃናዊ መልእክት እንደተገለጸው የኢትዮጵያ ዓለም ብርሃናዊ መንግስትን መቀበልና በእግዚአብሔር ፈቃድ መመራት ነው እንግዲህ ይሄ ፈቅዶ የሚያደርጉት ነው አይ ሲሉ ደግሞ እግዚአብሔር የራሱ እርምጃዎች አሉት የራሱ አካሄዶች አሉት ያኔ ነው ግን ይሄን ሲቀበሉ ነው እነሱም ወደ ፍጻሜው መድረስ የሚችሉት ሐሳባቸውም የሚሳካው ያኔ ነው ኢትዮጵያ ነጻ የምትወጣው ወደ ክብሯም ተመለሰች የምንለው ይህ ደግሞ ፈቀድንም አልፈቀድንም ሄድንበትም አልሄድንበትም ግድ የእግዚአብሔር ሐሳብ ነውና ይፈጸማል በዚህም ተባለ የሚፈጸመው ይህ የእግዚአብሔር ሐሳብ ዓለም በሙሉ ይህ እንዳይሆን በብርቱ እየደከመ ነው በራሱ በፋንዶ ውስጥም
راسو هن بتنسو تايلو چوستم كم رابو عالمي ميمنه چون يه ديموكراسي اگزاز يه ميبال بشيگ گرسم ملسو گرو لمتكل يه ميتروال لوست عندان دنگدیو تنش قلم کم مسنن ميلو تمار نن ميلو دكتر نن مهندس نن دين نن پولتیکن نن منام ميلو عالو يون ينورو تورو نو كاگزيابير مكرن كتقبلو منفسايي هيوتنا مكرن بلباچو كانگسو ኢትዮጵያ እነተን ካነገሱ ተዋህዶን ካነገሱ ምልክቷን ከተቀበሉ አረንጓዴ ቢጫ ቀዩ እንደገናም ደሞ ይሄው የመከርናች ያለው ነው እግዚአብሔር ነው እኛን ያስነሳን ማን አስነሳን ማንም እግዚአብሔር አይደለም አዎ የኢትዮጵያ ለምብራናይ መንግስት ምክር ሁሉ እግዚአብሔር ያጸነውን የተከለውን ነው ከተቀበሉት እንዴ እነሱስ እግዚአብሔር አይደለም እንዴ ያስነሳቸው ጉልበት ይሆናቸው በእውነቱ ከሄዱ ማንም ያቆማቸው አለ ወደ እውነቱ ወደ መጨረሻው እውነት ይደርሳሉ ብርሃኑንም ያያሉ የትንሳኤውም ዘመን ተሳታፊ ይሆናሉ እግዚአብሔር ባስቀመጣቸው ጣክፍላቸው መከላከያም ይሆኑ አስተዳዳሪም ይሆኑ ምንም ይሆኑ ምንም ይሆኑ እግዚአብሔር ይወሰነላቸው ህይወት በደስታ ይኖሩታል በደመቀችው ኢትዮጵያ በከበረችው ኢትዮጵያ ዓለምን በመትገዘው ኢትዮጵያ ደግሞ ስፍራና ቦታን ይጨብጣሉ ይሄ ነው ኡነቱ ከዚህ ሸሽተው ግን ከዚህ ኡነት ሄደው እ ድሮ እንደመጡበት ሙራነን ይያሉ ዓለምን ሲያጠፉ ይኖሩ በመራቦች በነጮች አይምሯቸው ሲኮተኮት ያደገ ሙር ተብዮች ህዝብን ሁሉ ሲያስፈጁ ይኖሩ እነሱን እንከተላለን ካሉ ግን እግዚአብሔር ነቅሎ መልሶ ያጠፋል አልፈቀደም ይሄን ዲሆን እኒ ኃይሎች ይሄ ምሁርነትን ካባ ያጠለቁ የተደከመበትን የሚያበላሹ ከእግዚአብሔርም ማሳብና ፈቃድ ጋር የሚያጋጩ በመሆናቸው በእነዚህ በምሁርስም የሚመጡ የስልጣን ጥመኞች እንዳትጠለፉ መጠንቀቅ ይገባችኋል ዛሬ ይህ መግለጫ ስታዩት በሚገባ እንደምትረዱት ኢትዮጵያ ማን ናት በእግዚአብሔር ፊት ለምን ከበረች ለምንስ ተወደደች ለሚለው በቂ ግንዛቤ ያስጨብጣቸዋል ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር ሆና ተመርጣለች ከብራለች አሸንፋለች ጸድቃለች ኢትዮጵያ ርስተ ድንግል ማርያም ናት ኢትዮጵያ የዓለም ብርሃን ናት ኢትዮጵያ የዓለም ገዢ ናት ይሄንን ማትቀበል ፋኖም ወንክ ማንም ወንክ ማንምስ ይሄን ካልተቀበልክ በፍጹም በፍጹም በቦታ አደርስም አዘልቅ ይህ እውነት በልብ ከተከልክ ግን ምንም የሚያቆም ኃይል የለም ይህ እውነት በእግዚአብሔር የጸደቀ ወደ ተግባር እንዲቀየር የተወሰነ ነው ተዋህዶ እምነት ኢትዮጵያዊነት ሰንደቋ ምልክቷ አረንጓዴ ቢጫ ቀዩ ማንድሏ ካብሯል ለታክቲክ ለስልት ለምናምን ብለ ምትጨነቅበት ነገር የለም ዛሬ ምታያቸው ገዝፈው ምታያቸው ያለም መንግስታት ሁሉ ነገ አቧራ ናቸው የሚያስፈራ ነገር የለም ዛሬም ከትቢያ ያነሳ እግዚአብሔር ነው ነገም ወደ ክብር የሚያመጣ እግዚአብሔር ነው ዛሬ ከብረው ምታያቸው ደምቀው ምታያቸው ጉልበት አለን የሚሉ ኒኩለር ብር ሀብት ገንዘብ ወርቅ አለን የሚሉ ሁሉ አፈር ይበላቸዋል ነገ እሳት ይበላቸዋል ነገ አዋራና ትቢያ ነው የሚሆኑት በቃ ይሄንን ደግሞ የሚያስፈልፍ ጽሙ የኢትዮጵያ ዓለም ብርሃናይ መንግስት ብቻና ብቻ ነው ዓለም ከዚህ ውጪ ሊድ ቢልም እየተጠረገ ይጣፋል እንጂ የሚያገኘው ተስፋ የለም በግድም በውድም የሚቀበለው እውነት ይህና ይህ ብቻ ነው ይህ እውነት ለ18 አመታት ደጋግመን ነግረናል በእግዚአብሔር ፈቃድ መመራት እንጂ ዓለም በጠፋበት እየጠፋም ባለበት የጨለማ ጉዞ ዳግም በዲሞክራሲ በመርጫ ወዘተ በሚል የነጮች ሰንሰለት መጠመድ የሚያስኬድ አይደለም ቢደረግ ቢሞከርም ይጣፋል የነሱ ዘመን በቃ አብቅቷል ተከድኗል በቃ በዛሬው መግለጫችን እንደገለጽነው የኢትዮጵያ ዓለም ብርሃናይ መንግስት ማንነቱን ለመግለጽ መሰረቱንም ለማጽናት ከዚህ በፊት ከተጻፈው ደብዳቤ በመከተል ዛሬ ሁሉም ያለም ሀገራት ያውቁና ይረዱ ዘንድ መታዘዝንም እንደፈቃዱ ይቀበሉ ዘንድ ከሚያስከትለው ውጤቱ ጋር
ዛሬ ባገለጽንላቸው ደብዳቤዎች አረጋግጠን አሳውቀናል። በተቀመጠው ጊዜ ገደብ እንዲታዘዙ ባይሰሙ ቢነቁ በብርጫቸው ስለሆነ የሚያስከትለውን ውጤት እንደሚሸከሙ እንዲሁ በግልጽ አስቀምጠናል። ከንግዲ እንኳን ለዓለም ኢትዮጵያ ጭምር ሁሉም ይህንን እውነት መረዳት መታዘዝ ካልቻለ የግድ የሚጠፋው ጠፍቶ የሚጠረገው ተጠርጎ ለእግዚአብሔር ፈቃድ የሚገዛው በእግዚአብሔር ምህረት የታሰበው ብቻ ቀርቶ ምድርን ይወርሳል። አያችሁ? እውነት ይሄ ብቻ ነው። እውነቱን ነው የምንነግራችሁ። ከእውነት የዘለለ ነገር አንነግራችሁም። በእግዚአብሔር ቅፍም ያድራል። ይሄ እግዚአብሔርን ምክር የሰማ በቃ ሙሉ ሰላሙን በረከቱን እድሜውም ጤናውም ሁሉም ይንፈው ይፈስለታል። የሚሆነው ይሄ ብቻ ነው። እውነቱም ይህና ይሄ ብቻ ነው። ይህንን የምትጠራጠረው ይህንን አልሰማም የምትለው በቃ ከኢትዮጵያዊነት የተቆረጥክነ የጠፋህነ ማለት ነው። ይህን ሁሉ እውነት ደግሞ የምትመራው ኢትዮጵያ ናት። ዓለምን ልትገዛ የተወሰነላት አሸናፊዋ ኢትዮጵያ ናት። አሁን የሚባለውን ወሬ ከንቱ ወሬ አትስሙ። ልትጠፋ ነው፣ ልትቆረስ ነው፣ በዚህ ጋር እኮ እንዲህ ሆነ፣ በዚህ ሆነ፣ ምን ሆነ፣ ኢትዮጵያም አለች እኮ አለች። ምን ሆንን? አሁን ያ ሁሉ ቱልቱል ላይ ነፋ የነበረ ሁሉ አሁን መግቢያ ቀዳዳ እየጠፋው እየጨነቀው ነው። መጣባ እግዚአብሔር ምን ይቸግረዋል? በትር መቁረጥ ይከብደዋል እንዴ? የመላው ህዝብም እምነት ተዋህዶ ኦርቶዶክስ ብቻና ብቻ ነው የሚሆነው። ይሄ ወደድክም ጠለህም ዛሬ የፈሉት በሺ የሚቆጠር የእምነት በየአገሩ የተኮለኮሉ እምነት ነው የሚሉ ምን የሚሉ ሁሉ የለም የለም። ምልክቷም አረንጓዴ ቢጫ ቀይ ሰንደቅ ነው። በቃ ይሄ ነው። ዓለምንም የሚከድነው ይሄ ነው። ምን ይደረግ? በቃ እግዚአብሔር እኮ የወሰነው ነው። ዛሬ ልትቀበለው ቀርቶ ልትሰማው እንደማትወድ እኛ እኮ በሚገባ ጠንቅቀን እናውቃለን። ግን በምንም ይሁን በምንም መንገድ የሚመጣው እውነት ይሄ ነው። በቃ ግን ምንድን ነው? ግድ ነው። ማንም ወንክ ማንም መሪ ሆንክ ተመሪ፣ የእምነት መሪም ወንክ ምእመን፣ ማናቸውም አገር ጀግና ነኝ የምትል ሀያልነኝም በል ምንም በል ማንም ሁን፣ የዚህ ዘመን ትውልድ ሁሉ ዛሬ በየአገር የተለቀቁትን ደብዳቤዎች ልብ ብለህ ተመልከት። የምታመልጥበት መንገድ የለም። የቀደሙት መልእክታት በሙሉ ኃይላቸው ተቀናጅተው በተጣምርም በብዛትም ሆነው በስፋት በጥልቀት በኃይል ልቀትም ከአእምሮ በላይ ሆነው ይህን እግዚአብሔርን የናቀና ያቃለለ የካደ ትውልድ ያለ ርኅራኄ ሊያጠፉ የመጨረሻውን ትእዛዝ ለመቀበል ተዘጋጅተው በጥፍራቸው ቆመዋል። እነዛ መልእክቶች ሁሉ አሁን ወደ ተግባር በሙሉ ጉልበታቸው ነው የሚመጡት። እስካሁን የምታየው ነገር ሁሉ ምልክት ነው። ምልክት ደግሞ ልክ እንደ እርጉዟ ሴት ምጥ ቆረቆረኝ፣ ፈለጠኝ፣ መጣኝ፣ ወጋኝ እንደሚባለው ማለት ነው። እስካሁን ያየው ይሄ ነው። ዋናው ምጥ ላይ ገና ነን፣ ገና ልንገባ ነው። ዋናው ምጥ ላይ እንገባለን። እዛ ስንደርስ ግን እያንዳንድህ ጉልበት አምነኝ የምትል ሁሉ ዋጋህን ታገኛለህ። አዎ ታገኛለህ። ያው ደብዳቤው ደርሷል። በቃ በግልጹ ትረዳዋለህ። ያ ነው እንግዲህ እውነቱ። ምንም የሚመጣ ነገር የለም። ከዛ ውጭ የሚሆን ነገር የለም። ይሄ ከአእምሮ በላይ የሆነው ሁኔታ ነው አሁን የሚመጣው። ከአእምሯችሁ በላይ የሆነ ማንም ሀገር ወንክ መሪ ነኝ ጀግና ነኝ ምንድን ነኝ ታንክ አለኝ ጀት አለኝ ኒኩለር አለኝ ምናምን አለኝ ጥበበኛ ነኝ እውቀት አለኝ ጨረቃ ላይ ወጣው ሰማይ ላይ ወጣው በዚህ በረርኩ በዚህ ሄድኩ፣ ይህ ትርጉም የሌለው ነገር ነው። እግዚአብሔር እስትንፋሱን ሲያነፍስ እፍ ሲልብህ የለህም። አንተ የለህም እኮ ምንም የለህም። ባዶ ነህ። በቃ ምድርና ሰማይን የፈጠረ አምላክ እንዲህ በገዛ ገንዘቡ ማነህ አንተ? እግዚአብሔር እኮ የሰው ልጅ ስለወደደ እንጂ ይህን ሁሉ ዘመን የታገሰው እኮ እንድታፌዝበት እንድታላግጥበት በአምላክነቱ በክብሩ እንዲህ ዲያብሎስን በምትኩ ልተካ የምትለፋ ትውልድ እንዴት ተብሎ ትታለፋለህ አንተ? አሁን ህዝብ እኮ እንዳይጠፋ ታገሰ እንጂ እኮ እግዚአብሔር የዲያብሎስን ሐሳብና እቅዱን ሁሉ እኮ ገና ሳይፈጠርም ጀምሮ ያውቀዋል እግዚአብሔር።
አሁን ማምለጥ የለም ያፌስ ከመትቀጥልበት መንገድ የለም የትኛውም ሀገር የኛም ኢትዮጵያም ማንንም ሀገር የትኛውም ደሴት በለው የምድር ጫፍ በለው የምድር ደቡብም ሰሜኑም ምስራቁም ምዕራብ ማንኛው ባህሩም ምንም ሁሉ በእግዚአብሔር ይወሰንበታል በእግዚአብሔር ይጎበኛል መላው የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅኔ ዋቱ ህዝቦች እነዚህ ዛሬ የተለቀቁ ደብዳቤዎች ሀገርነት ለቆሙ ህዝቦች ሁሉ ተለቀዋል ሁላችሁም በማናቸው ማገር በተገኘው አድራሻቸው እንዲደርሳቸው አድርጉ የናንተን ማስተዋጽኦ ስለሚያስፈልገው ደብዳቤዎቹ በአማርኛ ቋንቋችን የተዘጋጁ ስለሆነ ለባለ ጉዳዮቹ አስተርጉሞ መስማት ይችላሉ እኛም እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ሆናችሁ ሁሉ አቅሙም እድሉም ካላችሁ ሐሳቡም ካላችሁ በተለያየ ቋንቋ ደብዳቤዎቹን መተርጎም መብታችሁ ስለሆነ አስተርጉማችሁ በቀላሉ እንዲደርሳቸው ለማድረግም ካሰባችሁ ትችላላችሁ ይሄ ስራውን የማቀላጠፍ ስራውን የማመቻቸት ስራውን ደግሞ በቀላሉ ሰዎች እንዲሰሙት ለማድረግ የሚያስችል አካሄድ ስለሆነ እኛ እንደግፈዋለን እግዚአብሔርም በዚህ መታዘዝ በመታደርጉት ጥረት ሁሉ እግዚአብሔር ይባርካችኋል መታዘዝ ማለት ይሄ ነው መስራትም ማለት ይሄ ነው አገልግሎትም ይሄው ስለሆነ አናውቅም በሰከንድ ቅር በደቂቃና በሰከንድ ሽርፍራፊዎች ውስጥ ሁሉ የሰው ነፍስ ይድናል እኛ ነፍስን ከማዳን ነው አሁን እኮ ስጋን ለማዳን አይደለም አሁንማ የስጋውንማ ዘለውት ረግጠውት ቢለመኑ ቢብለው እግዚአብሔር የመለየት ስራውን ሁሉ ሰርቶ ጨርሷል እና ለምረት የታሰቡን በቃ ታስቧል ታትሟል ግንባሩ ላይ ምልክት ተደርጓል በቤተሰቡም በሁሉም ላይ ምልክት ተደርጓል እኮ አብቅቶ ተጠናቋል እኮ ነፍስ ማዳን ማለት እንግዲህ ወደ ተንሳይም እንኳን ባይሻገር ፍርድ መጥቶ እንኳን ሊበላው ሰዓት ሊበላው ጫፉ ላይ ቢደርስ ያ እየጠፋ ያለ ሰው ነፍሱን እንኳን ቢያድን እንደፋታ አይዘማ ንስሐ ገብቶ ቢሄድ ነፍሱን ከዘላለም ሞት ያድናል ማለት ነው የሥጋው እንኳን ቢቀርበት የነፍሱን ትርፍ ያገኛል ያ ደግሞ ይበልጣል የዘላለም ህይወት ማትረፍ ትልቁ ነገር እሱ ነው ስለዚህ ሁላችሁም በዚህ መግለጫ መሰረት ግን እንደደረሳችሁ አስፈላጊውን ነገር ሁሉ በልጄ በብሩክ በኩልም ይደርሳችኋል አንዳንድ ምክሮችም ሊነግራችሁ ይችላል ምን ማድረግ እንዳለባችሁ ያንን ማድረግ ነው በተረፈ ለሰማችሁኝ ላዳመጣችሁን ሁሉ እግዚአብሔር ይባርካችሁ የኛ ቤተሰብ ይሆናችሁ ሁሉ ይህን ሁሉ ማዕበል አልፋችሁ በዚህ ሁሉ ሰቆቃ ውስጥ አልፋችሁ በፈተናውም ጸንታችሁ እግዚአብሔርንና እናታችንን ቅድስተ ቅዱሳን ድንግልን አምናችሁ ጸንታችሁ የቆማችሁ ሁሉ ምንኛ እድለኞች እንደሆናችሁ ዛሬ እዩት እስቲ ከምትሰሙት ብቻ አይደለም ከሚከናወነው ነገር ተረዱት እስቲ ምን ያህል እግዚአብሔር ቢወዳችሁ ነው በዚህ መልካም ስፍራ እንድትቆሙ ያደረጋችሁ ይሄ እግዚአብሔር ትልቁ ቸርነቱ ነው መረጠ እግዚአብሔር በቃ አንድ ነገር መረጠ የመረጠውን አጸደቀ ያጸደቀውን አከበረ ያከበረውን በቃ ፍጻሜ ድረስ ወደደ በቃ ይሄ እኮ እግዚአብሔርን ማንም የማከረው የለም በፍጥረቱ ወሳኝ እሱ ስለሆነ የኢትዮጵያ ዓለም ብርሃን ቤተሰቦች ሁሉ አሁን በጽናት ያላችሁ ሁሉ ስሙን ብቻ ያያዙ አሉ በርግጥ እንዲሁ መጀመሪያ ላይ መታወቂያ ሲባል ተመዝገቡ ሲባል እንዲሁ ምንድነው ብለው እንዲሁ በስሜት ሮጦ ገቡና እንደሮጡና እንደመጡን ሮጦ በዛው ልክ ሮጦ ደሞ ይወጡ አሉ ትተውት ይሄዱ አሉ እስከዛሬም ያልተመለሱ አሉ አንዳንዶች ደሞ በመሐለም ተመልሰው ተጸጽተው ሁነቱን ተረድተው ይመጡም አሉ ከበስተኋላ ዘግይተው መጥተው ሆ ፊተኞች ዋለኞች ዋለኞች ፊተኞች ይሆናሉ እንደሚለው መጥተው በትጋት ዛሬ የሚሳተፉ ሁነተኞች ሆኑ አሉ በብርቱ
تنكاري مملا لسوالو سوا مهبراتشون اتنكرو يزو زاري تلك درجة درسوالو يقولو اغزابير يمسكن اغزابير يتكلو تتكلنو عاب يتكلون ما انما ينقلو اغزابير يتكلو دمو براسو قلبتا يتكلم اني زاري ميتعفو متعاتشو يتفرد بتزبكو እግዚአብሔርን ከመሰረቱም ከአትከቅድማያቱም ከቅድምቅማያቱም ጀምሮ አመጸኛ ስለሚሆን የታሰበ ትንሽም ይሁን የጽድቅ ሥራ ስለሌለው በእግዚአብሔር ሳይታሰብ ይቀራል እሱም የሚመርጠው ብዙዎቹ እንደምታዩት አመጽን ይመርጣል ክፋትን ይመርጣል በራሱ ቀጥ መደገፍን ይመርጣል ብነትን ያራክሳል ይንቃል ምክርን አይቀበልም ይሁሉ ጥፋት የምታዩት አንድ ሰው በመክንያትነት እንኳን ሊድን የሚገባውን መንገድ ከመከተል ይልቅ በስተው ሰፍተው የሚታዩቱን ዲያብሎስ የዘረጋቸውን የጥፋት መንገዶች ይመርጣል በዛ ወጥመድ ውስጥ ይወድቃል ይጠፋል እንደዚህ ከረቀቀ እጅ ከረቀቀ የዲያብሎስ ወጥመድ ሁሉ እንድታመልጡ አርጎ እግዚአብሔር የእምነት ወጥመድ አለ እምነት የሚመስል የሚያጭበረብር መንገድ አለ የፖለቲካ መንገድ አለ የሌቦች የቀጣፊዎች የጨካኞች ያውሪዎች መንገድ አለ የካዲዎች መንገድ አለ ያምልኮ ባዶች መንገድ አለ ምን ዲያብሎስ ያልዘረጋው ምንም ምሺ ምን ተሺ መንገድ አለ ጨለማ ይሄ ሁሉ አመልጣችሁ በእውነት ላይ ብቻ እንድትጸኑ ይረዳችሁ ማን ነው እግዚአብሔር ነው ስለወደዳችሁ ነው ስለመረጣችሁ ነው ይሄን ሁሉ እንድትቋቋሙ ጉልበት የሆናችሁ እግዚአብሔር ነው በራሳችሁማ ማንኛችንም ምን ጉልበት አለን እኛ አንድ ደካሞች ነን ውቀታችን አይደለም ትምክታችን ጥበባችን አይደለም ትምክታችን ሀብታችን አይደለም ትምክታችን ያ ይሁሉ የለንም ትምክታችን ግን ሁሉም በሁሉ የሆነው አምላካችን ነው እናታችን ቅድስተ ቅዱሳን ድንግል ናት የኛ ትምክቶች እነሱ ናቸው ተስፋዎቻችን እነሱ ናቸው ደጋፊዎቻችን እነሱ ናቸው የሚያኖሩን የሚያቆሙን እነሱ ናቸው የሚያበሉን የሚያጠጡን እነሱ ናቸው ብንሄድ ወደ እነሱ ቅፍ ነው ብንኖር ለነሱ ክብር ነው ሰላማችንን የሚሰጡ እነሱ ናቸው ፍሬዎቻችንን የሚባርኩ እነሱ ናቸው ኑሯችንን ተዳራችንን ሁሉ የሚያስተካክሉ እነሱ ናቸው ክብር ምስጋና የሚገባቸው እነሱ ናቸው ከልባችን በፍጹም ሐሳባችን በፍጹም ነፍሳችን በፍጹም ልባችን ልንወዳቸው ልናከብራቸው ልንታመንባቸው ልንጸናና በታማኝነት የጸና ልጅና አገልጋይ ልንሆናቸው ይገባሉ ወገኖቼ እኔ ምናምንቴ ትንሹ ባሪ አገልጋያችሁ እድሜን ቆጠርኩኝ ለምን ይኸው ሌሎችም እንደዚሁ አብረውኝ ያሉት ወንድሞቼ ልጆቼ ሁሉ አብረን እድሜያችንን እየሰፈርን ያለ ነው የእግዚአብሔርን ፍቅር ስለቀመስ ነው ከእግዚአብሔር ውጭ ሌላኛ አላማም ህልምም ህይወትም የለንም በቃ በዛ ኖርን በዛ አደግን በዛ በለጸግን በዛ ኖርን በዚህ ደረስን እናንተም እንዲሁ ነው ከዚህ ውጪ ሌላ ነገር የለም እንደዛ እንድትሆኑ ነው እኔም አሁን ምክሬ ይሄ ነው አንዳንዶች አይጥ ወልዳ ወልዳ ጅራቷ ላይ ሲደርስ ይጣለች ይባላል ሁሉን አሸንፋችሁ መታችሁ መታችሁ አሁን በድካም ምትንገዳገዱ ምትጨነቁ ምትጠበቡ ሰዎች አላችሁ ሁሉን ለእግዚአብሔር ስጡት ሁሉን ለእናታችሁ ስጡ ሁሉን ለምትወዷቸው ለገብርኤል ለሚካኤል ለሩፋኤል ለፋኑኤል ለቅዱሳን ለሰማዕቱ ጎርጊስ ለሌሎችም ሁሉ መብታችሁ ነው እናንተ ጥሯቸው እነሱ አይታክቱም ለመድረስ ለመርዳት ለመራዳት እነሱ አይታክቱም ስራቸው ነው እግዚአብሔር የሰጣቸው ታላቁ ስራቸው ስለሆነ ይደርሱላችኋል ስለዚህ ገና መጪው እጅግ ከባድ የሆነ ማዕበል ስለሆነ የሚነሳው እጅግ አጥፊ ቅስቃሴ ስለሆነ የሚመጣው አትወላውሉ አትጨነቁ አትጠበቡ ፍርሃት ከውስጣችሁ አውጥታችሁ ጣሉ ጽኑ በበጎ ሥራ ሁሉ ጽኑ የእግዚአብሔርን ትእዛዝ ጠብቃችሁ ፈጽሙ እግዚአብሔር ይርዳችሁ በነገር ሁሉ አሜን የአባቶቻችን አምላክ የእናቶቻችን አምላክ ቸሩ አምላካችን የሰራዊት ጌታ እግዚአብሔር የፍጥረት ሁሉ ጌታ እግዚአብሔር ሁሉን አስገኝ እግዚአብሔር ይራዳን ይርዳን ይጠብቀን ከክፉ ሁሉ ይሰውረን
ቤታችን በበረከት ይጎብኝ ወነተኛ እግዚአብሔር አገልግሎናችሁ ኢትዮጵያ ለምብራም ቤተሰቦችና ቅኔዋቱቶች ህዝቦች ሁሉ እግዚአብሔር ባላችሁበት ሁሉ በየትኛውም ስፍራ ሁሉ ይጠብቃችሁ በየትኛውም ዓለም ሁሉ ያክብራችሁ ያጽናችሁ ይትከላችሁ ለብርሃኑም ያብቃችሁ ያጽናችሁ አሜን Nagasame